አፈለጥን ጎዳና ተጉዞ ለዛሬው ወቅት ደርሷል ለመጪውም ከሱ እስትንፋስና ቃሉ እጅ የሚሆን ነገር የለም የዓለም ጉዞ በቅዱስ ቃሉ በሰማንያ አሃዱ መጽሐፍ ቅዱስና በሌሎችም ግርሎች የቅዱሳን ታሪኮች ድርሳኖች ላይ ተገልጿል ከሁሉም በላይ በቅዱስ ቃሉ በመጽሐፈ ሄኖክ በትንቢተ ዳንኤል በዮሐንስ ራእይ ላይ ስለ ዓለም ጅማሩ ተጀምሮና ተጀምሮም ሆነ ተጉዞ ስለመጠናቀቅ ዓለም የምታሳልፈውን ውጣ ውረድ በሚገባ ተገልጧል ከዚህም የሚወጣ የወጣም ክንዋኔ የለም ልብ ልትሉት የሚገባ ጉዳይ ቢኖር ግን ዛሬ የምታዩት የድሆች ተምሳሌት ኢትዮጵያ ከእንግዲህ የእግዚአብሔርን የብርሃን መንግሥት ለሺህ ዓመት በዓለም ሁሉ ገናና ከብራ በፍጹም የፈጣሪ ፈቃድ መርታ እምትጓዝ ይሆናል ዓለምም ከሺህ ዘመን ፍጻሜ በኋላ ወደ መጨረሻው ፍርድን የዓለም መፈጸም ትደርሳለች ይህን ሁሉ ለምን አወቅህ የሚሉ በአንዳንዶች ህሊና ሊነሳ ይችላል ልታውቁት የሚገባው ስለ ሰዶም ጥፋት እግዚአብሔር ለአብርሃም ደበቀው አልደበቀውም አስቀድሞ ነገረው ስለ ምልጃውም ተለመነው እንጂ እግዚአብሔር ከወደዳቸው ካከበራቸው ካጸደቃቸው በክቡር ደሙ ለገዛቸውና ላተማቸው ልጆቹ ምንም የሚደብቀው ምስጢር የለም ይህን ያነሳሁት ያለ ምክንያት አይደለም በሉል ይሁንታና በታሪክ አጋጣሚ ይህ ያለው መንግስት ባላሰበውና ባላደረጀው በፍጹም ባልገመተው የእድል መቋጫና የአዲስ የብርሃን ዘመን መምጫ መለያያ መንገድ ላይ ተገትሯል ሲነገረው በንቀት ያየን የነበረው መንግስታችን እስካሁን የጠጣትን ተጎንጭቶ በውን ወደሚያየው ገሃድ እነሆ ደርሷል የማምለጫም ቀዳዳም ተትቶለታል እንደለመደው በዲያብሎስ ምክር ወደ መፈጸሚያው ጨለማ አካል ሄደ በቀር በተሰጣቸው አጭር ጊዜ መታዘዝ ወይም አለመታዘዝ ምርጫቸው እንዲሆን እድሉ ተሰጥቷቸዋል ቢታዘዙ በቀደመው ሙሉ መልእክት እንደታዘዘው የምሕረትና የቅጣት ተጠቃሚ ናቸው ባይታዘዙ ደግሞ ቅጣት ብቻ የእድላቸው መቋጫ ይሆናል እኔም ይህንኑ የሚያሳውቅ ጊዜውንም የሚያስረግጥ ዝርዝር ደብዳቤ እንዲደርሳቸው አድርጌያለሁ ከእንግዲህ በእኔና በእነሱ መካከል የተካሄደው የብርሃንና የጨለማ ውጊያ ወደ መቋጫው ደርሷል እኔም ሆንኩ መላው የተዋህዶ ልጅ የምንጠብቀው የፍጻሜ ሰዓት መጥቷል እንግዲህ ሁሉም ነገር ተጠናቆ በአጭር ጊዜ ለበጎ ቀን የታተሙ የልዑል ብርሃናዊ ልጆች እንደ ፀሐይ ሊያበሩ በተጠንቀቅ ቆመዋል በቅዱስ መንፈስ ሙላት አገራችንና የተዋህዶ እምነታችንን እኛም ህዝቦቿ ድል ጨብጠን የወደደንን ለክብሩ የመረጠንን አምላካችንን በሐሴት ተሞልተን ለማመስገን ለዚህ ክብር ያበቃችንን እናታችንን ድንግልን እናመሰግናት እንዲሁም በግንባር ቀደምትነት የጨለማውን ኃይል ጠርገው ለድል ያበቁንን የከበሩ መላእክት ልናወድስ መጨረሻው ሰዓት በመድረሳችን ምስጋናችን ለፈጣሪ ከልብ እናቅርብ አቤቱ በልቤ ሁሉ አመሰግናለሁ ታምራትህን ሁሉ እነግራለሁ በአንተ ደስ ይለኛል ሐሴትም አደርጋለሁ ልዑል ሆይ ለስምህ ዘምራለሁ በጠላቶችህ ወደ ኋላ በተመለሱ ጊዜ ይሰናከላሉ ከፊትህም ይጠፋሉ ፍርዴንና በቀሌን አድርገህልኛልና ጽድቅን እየፈረድህ በዙፋን ላይ ተቀመጥህ አሕዛብን ገሠጽህ ዝንጎዎቹን አጠፋህ ስማቸውንም ለዘላለም ደመሰስህ ጠላቶች በጦር ለዘላለም ጠፉ ከተሞቻቸውንም ለዘላለም አፈረስህ ዝክራቸውን በአንድነት ጠፉ እግዚአብሔር ግን ለዘላለም ይኖራል እርሱም ዓለምን በጽድቅ ይፈርዳታል አሕዛብንም በቅንነት ይዳኛቸዋል ዙፋኑንም ለመፋረድ አዘጋጀ መዝሙረ ዳዊት ምዕራፍ 9 እግዚአብሔርን አመስግኑ ስሙንም ጥሩ ለአሕዛብም ሥራውን ንገሩ ተቀኙለት ዘምሩለት ታምራቱን ሁሉ ተናገሩ በቅዱስ ስሙ ተጓደዱ እግዚአብሔርን የሚፈልግ ልብ ደስ ይበለው እግዚአብሔርን ፈልጉት ትጸናላችሁ የዳዊት መዝሙር ምዕራፍ 104 ወይም 105 የኢትዮጵያ ሕዝብ ከፈጣሪው በመሸሽ ትእዛዙንም በመናቅ በእንግዳ ባህልና በእንግዳ ትምህርት በመወሰን በከፍተኛ ደረጃ ፈጣሪውን በመበደሉ እነሆ ላልተቋረጠ መከራ ተዳርጎ ይገኛል ከፈጣሪው ማግኘት የሚገባውን ምሕረትና እርዳታ ከባቢሎናውያን ይፈልጋል ይለምናል ነገር ግን የተገኘ አንዳች ነገር የለም ምክንያቱም እነሱ እባቦች
የዲያብሎስ ልጆች እንጂ የፈጣሪ ወዳጆች አይደሉም። የሚያስፈጽሙትም ያባታቸውን የዲያብሎስን ፈቃድ ነው። ዛሬ በኢትዮጵያ የነገሰው ዲያብሎስ ነው። የሚሰራውም ለዚሁ ለቀደመው እባብ ነው። ይህ የሚወገደው በፈጣሪ ኃይል ነው። የእግዚአብሔር ቃል እንዲህ ይላል፣ የኢትዮጵያ ድንኳኖች ሲጨነቁ አየሁ፣ የምድያም አገር መጋረጃዎች ሲንቀጠቀጡ አየሁ። ትንቢተ ዕንባቆም ምዕራፍ 3 ከቁጥር 7። አዎ፣ ለረጅም ጊዜ አገራችን እየተጨነቀች ነው። ይህም ለሥራ ነው፣ እየሠራንም ላለ ነው። ጥፋት የመጣ ቅጣት ነው። ሌብነት፣ ምንዝርና፣ ሐሰት፣ ክፋት፣ በሐሰት መመስከር፣ ግድያ፣ ዘረፋ፣ ክህደት፣ ዘረኝነት፣ ጭካኔ ምን ስፍር ቁጥር አለው? ይህ ደግሞ ሕዝቦችም ገዢዎችም የሚሰሩት የየዕለቱ ተግባር ነው። በመሆኑም አሁን እየታየ ያለው መከራ እየወረደ ነው። ይሁንና ጌታ ይህን እንዲያደርግ ልታውቁ ይገባል። ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑት ሴቶች ልጆቼ ቁርባኔን ያመጡልኛል። በዚያን ጊዜ አትታበዩ፣ የሚፎክሩትን ከመካከልሽ አወጣለሁና አንቺም በቅዱስ ተራሬ ዳግመኛ አትኮሪምና፣ በዚያን ቀን በእኔ ተላልፈሽ በሠራሽው ሥራ ሁሉ አታፍሪም። በመካከልሽም የዋህና ትሑት ሕዝብን አስቀራለሁ። በእግዚአብሔር ስም ይታመናሉ፣ የእግዚአብሔር ቅሬታ ኀጢአትን አይሠሩም፣ ሐሰትንም አይናገሩም። በአፋቸው ውስጥ ተንኰለኛ ምላስ አይገኝም። እነርሱም ይሰማራሉ፣ ይመሰገኑማል፣ የሚያስፈራቸው የለም። ትንቢተ ሶፎንያስ ምዕራፍ 3 ከቁጥር 10 እስከ 13። ጽዮን ሆይ አትፍሪ፣ እጆችሽም አይዛሉ፣ አምላክሽ እግዚአብሔር በመካከልሽ ታዳጊ ኃይል ነው። በደስታ ባንቺም ደስ ይለዋል፣ በፍቅሩም ያርፋል፣ በእልልታም ባንቺ ደስ ይለዋል ይባላል። ከጉባኤ ርቀው የሚያዝኑትን ከአንቺም የሆኑትን እሰበስባለሁ። ስድብ እንደ ሸክም ከብዷቸው ነበር፣ በዚያ ዘመን እነሆ ባስጨነቁሽ ሁሉ ላይ አደርግባቸዋለሁ። አንካሳይቱንም አድናለሁ፣ የተጣለችውንም እሰበስባታለሁ። ባፈሩበትም ምድር ሁሉ ላይ ለምስጋና ለከበረ ስም አደርጋችኋለሁ። በዚያን ዘመን አስገባችኋለሁ፣ በዚህ ዘመን እሰበስባችኋለሁ። ምርኳችሁንም በዐይናችሁ ፊት በመለሰው ጊዜ በምድር አሕዛብ ሁሉ መካከል ለከበረ ስምና ለምስጋና አደርጋችኋለሁ ይላል እግዚአብሔር። በትንቢተ ሶፎንያስ ምዕራፍ 3 ከቁጥር 16 እስከ 20። ይህ ከላይ የሰፈረው የጌታ ቃል ለኢትዮጵያ ሕዝብ የተነገረ ተስፋ በመሆኑ እነሆ በቅርብ ጊዜ መፈጸም የሚጀምር ነው። ክፉዎች ሁሉ፣ ጠማሞች ሁሉ ሲወገዱ፣ ጨካኞች ሁሉ፣ ዘረኞች ሁሉ፣ አመንዝራዎች፣ ጨካኝ ገዢዎች ሁሉ ይጠረጋሉ። ጌታም በምድሪቱ በኢትዮጵያ ይነግሳል። ስለዚህ የኢትዮጵያ ሕዝብ በፈጣሪው ብቻ ሊታመን ይገባዋል። በነጭ ገዢዎችና በባህላቸው፣ በሀብታቸው፣ በእውቀታቸው መተማመን ፍጹም ከልቡ አውጥቶ መጣል አለበት። በኢትዮጵያ ምድር ያሉ የሃይማኖት መሪዎች የሰሩት ክፉ ሥራም ይጎበኛል፣ በእሳት ይፈተሻል፣ የሥራቸውም ዋጋ ይሰጣቸዋል። የሃይማኖት አባቶች ሳይሆኑ የሃይማኖት አጥፊዎች ሆነዋልና ጳጳስ፣ ካህን፣ ዲያቆን፣ ቄስ፣ መነኩሴ እነዚህ ሁሉ በቤተ ክርስቲያን ውስጥ ይነግዳሉ፣ ያመነዝራሉ፣ የመንግሥትን የፖለቲካን ሥራ ይሠራሉ፣ ያታልላሉ፣ ሰዎችን ወደ ጨለማ ይነዳሉ። ወንጌል ጨብጠው ለሰው ልጆች የመዳንን መንገድ ማሳየት ሲገባቸው ወደ ጥፋት፣ ወደ ክህደት፣ ወደ ጨለማ ሥራ ይመራሉ። ከሁሉም በላይ በእግዚአብሔር መንፈስ ቅዱስ ላይ ያላግጣሉ፣ ስለዚህም በእሳት ይጠረጋሉ። እውነት የሚናገሩ ባሕታውያንን ያሳድዳሉ፣ ይገድላሉ። ቀጣፊዎች ስፍራና ቦታ፣ ገንዘብ ይሰጣቸዋል። የሐሰትን ምልክት ይናገራሉ። እኒህም ደፋሮች ከውሸት አለቆቻቸው ጋር ይጠረጋሉ። በኢትዮጵያ ምድር የተለያየ መመሪያ ያለው የክርስትና እምነት ለምታራምዱ ሁሉ እንደ ሥራችሁ እንደ ዘራችሁትም መጠን ታጭዳላችሁ። ከክርስትና እምነት ውጭ የሆነ እምነት ለምትከተሉ በዓለም ሁሉ ላሉ ቢጤዎቻችሁ እንደሚፈረድ ሁሉ ለእናንተም ይኸው ፍርድ ይከተላችኋል። በኢትዮጵያ ላሉ ገዢዎች